አለም አቀፍ ደረጃ ፍትሐዊና ዘላቂ የምግብ ስርዓት ለመፍጠር ና ጠንካራ የግብርና ፋይናንስ ሞዴል ያስፈልጋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በጣሊያን ርዕሰ መዲና ሮም ከተማ እየተካሄደ ባለው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ ንግግር አድርገዋል የ የአየር ንብረት ለውጥ በአለም ላይ በተለይም በግብርና ምርታማነት እንዲሁም በምግብ አቅርቦት ላይ ከፍተኛ ተጽዕኖ አሳድሯል ብሏል። የአየር ንብረት ለውጥ የብዛሀ ህይወትን አደጋ ላይ መጣሉን ገልጸው በአለም አቀፍ ደረጃ የተከሰተው የኮቪድ ወረርሽኝም ችግሩን አባብሶት መቆየቱን ተናግረዋል ከዚህ ጎን ለጎን ተፈጥሯዊና ሰው ሰራሽ ክስተቶች እንዲሁም የህዝብ ቁጥር መጨመር ችግሩን ይበልጥ ከባድ እንዳደረገው ነው ጠቅላይ ሚኒስትሩ ያነሱት በዚህም በአለም ላይ በሚሊዮን የሚቆጠር ዜጎች ለምግብ እጦት ችግር መጋለጣቸውን አንስተዋል በተለይም በአየር ንብረት ለውጥ ሳቢያ የሚከሰተውን አለም አቀፍ የምግብ እጥረት ቀውስ ለመከላከል ሀገራት በጋራ መስራት አለባቸው ብለዋል ፍትዊና ዘላቂ የምግብ ስርአት እንዲኖርም አዲስና ጠንካራ የግብርና ፋይናንስ ሞዴል መፍጠር እንደሚገባ ነው ጠቅላይ ሚኒስትሩ አጽንት የሰጡት ይህ አዲስ የግብርና የፋይናንስ ሞዴል ደግሞ በማደግ ላይ ያሉ ሀገራት የአርሶ አደሩን ፍላጎት ለማርካት የሚያስችል መሆን እንዳለበትም ተናግሯል ከዚህ ጎለጎንም የግብርና ምርታም ምርት ገበያ እድል እንዲያገኙና የዘርፉ ሴት ሰንሰለት እንዲጠናከር መስራት እንደሚገባ አሳስበዋል ግብርና ምርትና ምርታማነትን ለማሻሻል የሚያስችል አቅም ያላቸው ወጣቶችና ሴቶች ላይም ትኩረት ያደረገ የዲጂታል የፋይናንስ አገልግሎትና የግብርና ምድን ስርዓት እንደሚያስፈልግም አንስተዋል መንግስታት የምግብ እጥረትና ሌሎች ተጓዳኝ ችግሮችን ለመከላከል የጠነሰሷቸውን ውጥኖች ለመደገፍ የሚያስችል አለም አቀፍ ስርዓት መኖር አለበትም ነው ያሉት ኢትዮጵያን ጨምሮ ሌሎች የአፍሪካ ሀገራት የአየር ንብረት ለውጥ ለመከላከል ና በምግብ ራሳቸውን ለመቻል የሚያደርጉትን ጥረት አለም አቀፉ ማህበረሰብ ደግሞ መደገፍ እንዳለበትም አንስተዋል ከዚህ አንጻር ኢትዮጵያ የግብርና ዘርፉን ምርታማነት ለማሳደግ ና ለማዘመን ትኩረት መስጠቷን ጠቁመው የሌማቱ ጨምሮ ሌሎች በርካታ ስራዎች እየተከናወኑ መሆኑንም ገልጸዋል ኢትዮጵያ የምግብ ስርዓት ትራንስፎርሜሽን ፍኑ ተካርታ ተግባራዊ ማድረጓን ገልጸው በዚህም አመርቂ ውጤት መገኘቱን ጠቁመዋል ለአብነትም የአየር ንብረት ለውጥ ለመከላከል ና በምግብ ራስን ለመቻል ከአራት አመታት በፊት የተጀመረው የአረንጓዴ አሻራ መራህ ግብር ትልቅ ውጤት እያስመዘገበ መሆኑን ነው የገለጹት በዚህም ባለፈው ሀምሌ 10 በ12 ሰዓታት ውስጥ 567 ሚሊዮን ችግኝ መተከሉን ጠቁሟል የበጋ ስንዴ ልማት በሀገሪቱ ተግባራዊ እየተደረገ መሆኑን የጠቀሱት ጠቅላይ ሚኒስትር አብይ አህመድ ሀገሪቱ የነበረባትን የስንዴ ፍላጎት ከማሟላት ባለፈ ለውጭ ገበያ እንድታቀርብ ማስቻሉንም ነው የገለጹት በሌላ በኩል በትምህርት ቤት ምገባ መርሃ ግብር በርካታ ተማሪዎች ተጠቃሚ መሆናቸውን አንስተው በከተማ ግብርና ዜጎች ራሳቸውን ከመቻል አልፈው ገቢያቸውን እንዲያሳድገው የሚያስችሉ አበረታች ስራዎች እየተሰሩ መሆኑን ጠቅሰዋል በልማት ቱርፋት በተለይ የእንስሳት ሀብትን በመጠቀም የእንስሳት ተዋጽኦ ምርትና ምርታማነት በመጨመር የምግብ ራስን የመቻል ስራ መሆኑን ጠቁሟል ዘገባው የኢትዮጵያ ዜና አገልግሎት ነው